የሞቱትም ተነስተው ቢያዩት ሁሉም ነገር እንደ ቆንጆ ነበር። እዚህ ዘመን ላይ መድረሳችን በጣም ትልቅ ነገር ነው። አድዋ እንኳን ለነሱ ለኔ ለሽማግሌውም ላልደረስኩት በዛ ሰዓት ላልተወለድኩት ብርሃን ሆኖልኛል። ደስተኛ ነኝ። ትላንትና በቲቪ ነበር ያየሁት። ዛሬ ጠዋት ደግሞ መጥቼ ከታች ከቸርቸል ወደ ላይ ሲወጣ በፊት አይቼው ነበር ሳልቅ። አሁን ደግሞ በጣም ደስ ብሎኛል። እውነት በጣም በጣም ሳየው በጣም ደስ ብሎኛል። የጥቁር አፍሪካውያን ድል መታሰቢያ ተሰራ ነው። በይበልጥ ደግሞ እኛ ኢትዮጵያውያን ምንኮራበት በጣም ደስ ይላል። ከኢትዮጵያውነት ምንኮራበት የኢትዮጵያ ሕዝብ በዚያ ላይ የሚጠቀስበት ትልቅ ሚዘን ነው። ደስ ይለኛል። የድኖች አርበኞቻችን ታግሎ መስዋዕትነት አድርጎ በእውነት አገራችን ነፃ በማውጣታቸው እናከብራቸዋለን፣ እንወዳቸዋለን። ባለንበት ጊዜ ይሄ ማየታችን እውነት ደስታችን ለመግለጽ በጣም በእውነት በጣም ትልቅ ደስታ ተሰምቶናል። እግዚአብሔር ይመስገነው። አገራችን ሰላም ያርግልን። በጣም ደስ ብሎናል። የተሻለ ጥሩ ቦታ አማካኝ የሆነበት ቦታ ተሰርቶ በማየታችን ይህንን ነገር በማየታችን ደስተኞች ነን እኛ። አድዋ ያስተላለፈው ሀገር ኢትዮጵያን የምትባል ሀገራችንን ጠብቆ ያስተላለፉትን የአባቶቻችንን ታሪክ እንዲቆይ ያደርጋል። እጅግ በጣም እኔ ከጠበቁት በላይ ነው። ምክንያቱም አዲስ አበባ ላይ መገንባቱም ትልቅ ነገር ነው። የኢትዮጵያዊነት ማዕከልም ስለሆነች የምናየው ነገር ለወጣቱ በቀጣይ ምድረው በአንድ ሆኖ ተባብሮ ወደፊት እንዴት መሄድ እንዳለበት ምክንያቱም አሁን የሚያሳየ ከሰራ የተሻለ መስራት እንደምችል የሚያሳይ ነው ብዬ ነው የማስበው። ከዚህ የተሻለ ነገር ነገ ከነገ ወዲያ እንደሚሰራ ምልክት ነው ብዬ ነው የምወስደው። ምክንያቱም በጣም የሁሉንም እንትን በአድዋ ላይ የተሰሩ ነገሮችን የሚገልጽ የሚያሳይ ነገር ነው ያየሁት ነገር። ያው ድሉ አባቶቻችን ይችን ሀገር ወራሪው ጣሊያን በወረራት ጊዜ ድል አድርገው ለኢትዮጵያ ድልን አጎናጽፈው ያው እስካሁን እንኖራለን። በአሁኑ ትውልድ ደግሞ የበለጠ ሰርቶ ሀገራችንን ኢትዮጵያን በጥሩ ሁኔታ እንዲጠብቃት ነው እኔ ምኞቴ ፍላጎቴ። እየተሰራለት ነው መማሪያ። የመጣ መማር ይችላል፣ ጠይቆ መረዳት ይችላል፣ አይቶ መረዳት ይችላል። ምንም የሚያስፈልገው ነገር የለ። ትውልዱ ከቤተሰብ እየተማረ ከፍ ሲል ደግሞ ወደዚህ እየመጣ እያየ ሁኔታውን እያየ መረዳት ይችላል። ከእንግዲህ በኋላ ያለፈ አልፎ ከእንግዲህ በኋላ ወደ አንድ ላይ መጥቶ ህዝባችን በአንድ ላይ ተሸክፎ ያው ድሉ ለማስጠበቅ በአንድ ላይ ሆኖ መጠበቅ አለበት ብዬ ነው ማሳሰብ።